በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሸራይት አምላክ እግዚአብሔር የቅድስተ ቅዱሳን የቅድስት ድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ ከሁላችን ጋር ይሁን። አስተውላችሁ ይህንን መንፈሳዊ ጥቅምን የሚያሰጥ ቪዲዮ ልታዳምጡ ጋብዛችኋል። መልካም ቆይታ። እንግዲህ በዛሬው ቆይታ ላይ የምናየውና በስፋት የምንመለከተው ነገር ምንድነው? እንዴት የተለያዩ ጸሎት ላይ የተነሱ ጥያቄዎች አሉ። እነዛን ጥያቄዎች ነው የምንመልሰው ማለት ነው። በመጀመሪያ እግዚአብሔር ሁላችንም አይነ ልቦናችንን ይፈትልን እንድናስተውል ያደርጋል። በመጀመሪያው ጸሎት ምንድነው? ጸሎት አሁን እናንተ እኔን ድምጽ እዚህ በኢንተርኔት ዓለም እንደምታዳምጡት ሁሉ ስልካችሁን ተጠቅማችሁ ሊሆን ይችላል፣ ላፕቶፓችሁን ተጠቅማችሁ ሊሆን ይችላል፣ የተለያዩ ነገሮችን ተጠቅማችሁ ያዳምጣችሁ። በእኔና በእናንተ መካከል ቀደም የዘረዘርኳቸው የቴክኖሎጂ ውጤቶች እንዳሉ ሁሉ በእናንተና በቅዱሳን መካከል በእናንተና በመላእክት በቅዱሳን መላእክት መካከል በእናንተና በቅድስት ድንግል ማርያም መካከል በእናንተና በእግዚአብሔር መካከል እንደ ድልድይ እንደ መስመር ሆኖ የሚያገለግለው ምንድነው? እንደ ድልድይ ሆኖ የሚያገለግለው ምንድነው? ጸሎት ነው። ከጸሎት ውጪ እግዚአብሔር ማግኘት አይቻልም። እዛ ነው በገድላት የተለያዩ የገድላትን መጻሕፍት በመታነብበት ጊዜ ጸሎት ነው። ጸሎት መጀመሪያው ጸሎት። ስለዚህ ይጸልያሉ አባቶቻችን። በጸሎት ብቃት ደረጃ ይደረሳሉ። በጸሎት ይሄንን ዓለም ይተለዩዋሉ። በስጋ ሳይሆን ተነጥቀው ይሄዳሉ። እንደ ቅዱስ ያሬድ ያሉ እግዚአብሔርን መንገዳቸውን እድላቸውን ህይወታቸውን እንዲቀርጽላቸው የለመነው ከዛ አሁን ቅዱስ ያሬድ የደረሰበትን ደረጃ ማየት ከእግዚአብሔር ጋር አካሄዱን ከእግዚአብሔር ጋር ስላደረገ ሄኖክን ብናይ አካሄዱን ከእግዚአብሔር ጋር እግዚአብሔርን ይለምናል፣ እግዚአብሔርን ይፈራል፣ እግዚአብሔር ይገዛል። ስለዚህ የደረሰበትን ደረጃ ማየት ነው። በእኛም ህይወት ውስጥ ደግሞ ድላችንን ህይወታችንን ማንነታችንን ሊያጨልም የሚመጣው ዲያብሎስን የምንገዳደርበት ጋሻችን ጸሎት ነው። ከእግዚአብሔር ጋር የምንሰለፍበት ከእግዚአብሔር ጸጋ በረከት ኃይልና ሞገስ የምናገኝበት ከጠላት ጥቃት የምንድንበት ጸሎት ነው። ጸሎት ኃይል አለ። ስለዚህ በዛ ምክንያት ነው ማለት ነው ጸሎት በጣም ወሳኝ ነገር ነው። በነገራችን ላይ አንድ ኦርቶዶክሳዊ ጸሎት መጸለይ ግዴታው ነው። ስለዚህ ይሄንን ግዴታ የሆነውን ነገር ጸሎትን ለመጸለይ መዘግየት የለባችሁ ማለት ነው። ስለዚህ እንዴት ልጀምር የሚለው ጥያቄ በጣም ጥሩ ጥያቄ ነው። መነሳትም ያለበት ነው። መልካም ነው። እዚህ ደረጃ መድረስ ራሱ በጣም መልካም ነው። በጣም ጠንክሩ። የመጀመሪያው ጥያቄ እንዴት ጸሎት ልጀምር ነው። የመጀመሪያው በህመም ምክንያት አልጋ ላይ ልትወድቁ ትችላላችሁ። በህመም ይደክማችሁ ይችላል። ትልልቅም ሰዎች ልትሆኑ ትችላላችሁ ይሄን ጥያቄ የምታነሱትና በተለያየ ምክንያት ተኝታችሁም ሊሆን ይችላል። በህመም ውስጥ ያላችሁ ተኝተው መጸለይ ይቻላል። እግዚአብሔር ስለሚያውቅ ማለት ነው። እንደገና ደግሞ ቆሞ ቀጥ ብሎ መጸለይ ይገባል ማለት ነው። አቅም ላለው ሰው ቆሞ መጸለይ ይጠበቅበታል። ስለዚህ ታመው አልጋ ላይ ሆነው የሚጸልዩ ሰዎች አሉ። ጻፍታቸው ነው ይችላሉ። እግዚአብሔር ያቀለ ያነ። ስለዚህ የመጀመሪያው ነገር ተኝቶም ቆሞም ቁጭ ብሎ መጸለይ ይቻላል። ነገር ግን መቆም እየቻላችሁ መተኛቶ መጸለይ ይቻላል። ይሄንን ማወቅ ያስፈልጋል። ስለዚህ የመጀመሪያው ነገር እንዴት ልጸልይ ስትሉ ወደ እግዚአብሔር ወደ ምስራቅ እጃችሁን አዙራችሁ ፊታችሁን ወደዛ አዙራችሁ እጃችሁን ዘርግታችሁ አይናችሁን መጨፈን አይቻልም በሃይማኖታችን በኦርቶዶክስ። ስለዚህ አገልቃችሁ ስዕል አድኖ ድንግል ማርያም ሊሆን ይችላል የመላእክት ሊሆን ይችላል ያም ከሌለ ወደ ምስራቅ ዞራችሁ አይናችሁን ወደ ላይ ወደ ሰማይ ቀና አድርጋችሁ እግዚአብሔርን ዘርግታችሁ እጃችሁን ለምን እንደምዘረጉ ነግራችኋለሁ። ዘርግታችሁ እግዚአብሔርን መጸለይ የመጀመሪያው ጸሎት አባታችሁ ነው ማለት ነው። በቀን ውስጥ ጸሎት እንደመጀመራችሁ መጠን አባታችሁ ነው ያላችሁ ጸሎት መጀመር ነው። አባታችሁ ነው 5 ደቂቃ በቀን ውስጥ አባታችሁ ነው ያላችሁ በኋላ የምትፈልጉትን ነገር መጸለይ መጠየቅ ትችላላችሁ። እግዚአብሔር መጀመሪያ ግን እግዚአብሔርን አባታችሁ ነው ብሎ መጠየቅ በጸሎት እንደዛ ስትጠይቁ ሰው እንዲያያችሁ ወይ ደግሞ ጸለይ ናቸው ዋው እንድትባሉ እንድትደነቁ ሳይሆን ሙሉ ትኩረታችሁን ለእግዚአብሔር በመስጠት ስልካችሁን ማጥፋት ካለባችሁ ስልካችሁን አጥፋታችሁ እናንተም ኖቲፊኬሽን ስልካችሁን ውስጥ በሚገባበት ጊዜ ሐሳባችሁ ሊሰረቅ ይችላል ስለዚህ ስልካችሁን በማጥፋት 5 ደቂቃ ለእግዚአብሔር ከ24 ሰዓት እንግዲህ እግዚአብሔር ያሳያችሁ ከ24 ሰዓት 5 ደቂቃ መስጠት ካቃታችሁ ምኑ ማን ነው እውነቱን እንዳታዩ ይከለላችሁ የሚለው ነገር ማወቅ ያስፈልጋል። ጣላት ዳቪሎስ ካልሆነ በስተቀር 5 ደቂቃ ለእግዚአብሔር መስጠት መቁረጥ አለባችሁ። የመጀመሪያው ጸሎት በመታደርጉበት ጊዜ ስለዚህ የመጀመሪያው ጸሎት ሲጀምሩ 5 ደቂቃውን ለእግዚአብሔር መስጠት ያስፈልጋል። 5 ደቂቃ ለእግዚአብሔር መስጠት ሙሉ ትኩረታችሁን መስጠት ሙሉ ጊዜያችሁን በቀያዛችን ደቂቃ ለእግዚአብሔር ብላችሁ መስጠትና ከልብ መጸለይ ከልብ በመመለስ መጸለይ አባታችሁ ነው በመተጸለዩበት ጊዜ ከልባችሁ መጸለይ እግዚአብሔርን በመፍራት መጸለይ ይተበቃል። ሌላኛው አላዊ ሐሳብ በዚህ ጸሎት ሲጀምሩ የመጀመሪያ ጊዜ አላዊ ሐሳብ ሊመጣ ይችላል ወይንም የሥጋ ምኞት ሊመጣ ይችላል። በሐሳባችሁ ሲመጣ መቃወም ቅዱስ ዮሐንስ አፈወርቅ እንዳለ አንድን ውሻ ምግብ በሰጣችሁት ጊዜ ድመቱም ሊሆን ይችላል ምግብ በሰጣችሁት ጊዜ እናንተን ነው በጣም ልትፈልጉ እንዲሁ ነው ዳቪሎስ ምግቡን በሰጣችሁት ቁጥር ወይንም በተስማማችሁ ቁጥር በሰጣችሁ ኃጢያትን በበዛችሁ ቁጥር ወይንም ደግሞ ሐሳቡን ልታስቡ በልባችሁ በፈቀዳችሁ ቁጥር ይተጋል። ስለዚህ መቃወም ያስፈልጋል ማስራብ ያስፈልጋል። አይ የኔ ሐሳብ አይደለም እኔ አሁን ከእግዚአብሔር ጋር እያወራሁ ነው ከእግዚአብሔር ጋር እየጸለይኩ ነው እየተነጋገርኩ ነው በዚህ ጊዜ ይሄ ሐሳብ ማሰብ አይጠበቅብኝም ብላችሁ ሐሳቡን እዛው ሐሳብ ላይ ማቋጭ ብዙ ኃጢያቶችን መክታት ይችላል በሐሳብ እዛው ሐሳቡን እስካልተቀበልነው ድረስ ስለማነሳራው ማለት ነው። ስለዚህ አላዊ ሐሳብ ሲመጣብን የሥጋ ምኞት ሐሳብ ሲመጣብን እኛ ያላየናቸው አይተናቸው ማናቀቸው ሰዎች እርቃናቸው ሊመጡ ይችላሉ በህሊናችን ውስጥ በተለይ ጸሎት ስንጀምርሰና እግዚአብሔር ወይ የኛ ሐሳብ አጥፋልኝ የእናንተ አይደለም ከእናንተም አይደለም በእናንተ እንትን ውስጥ አይደለም የመጣው ጣላት ዳቪሎስ ሲፈትናችሁ ማለት ነው። እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ የኛ ሐሳብ አርቅልኝ የኛ ሐሳብ አጥፋልኝ ብሎ እግዚአብሔርን እዛው መጠየቅ በእግዚአብሔር በሁሉም ላይ ስልጣን አለው። ያንን አምላክ ነው እኛ እናመልከው እግዚአብሔር ሁሉንም የፈጠረ ነው ሁሉም ላይ ስልጣን ያለው ነው ስልጣንም ይሰጣናል እኛ በቀርብ ነው ወደሱ የሚያቀርበን ደግሞ ጸሎት ነው። እንግዲህ ይደብረኛል ጸሎት ሲጀምር በጣም ነው የሚደብረኝ ያንቀላፋኛል በቃ ቅር ይለኛል በቃ ቆሜ መጸለይ አልቻልኩም ይደክመኛል በቃ ግራ ይገባኛል እንደዚህ አይነት ጥያቄዎች ይነሳሉ። ይሄ ምክንያት ብዙ ምክንያት ነው ያለው ይሄ ነገር ግን በሰፊው እነግራችኋለሁ ማለት ነው። የመጀመሪያው ምክንያት እንግዲህ ጸሎት የዳቪሎስ መዶሻ መሆኑን ማወቅ ያስፈልጋል ወይ የተደበቀ መንፈሳዊ ጥቃት በእናንተ ህይወት ውስጥ ይኖራል በቅርብ ሁኔታው ወይንም በቅርብ አካባቢ ሆኖ ደግሞ እየተቃችሁ ሊሆን ይችላል ዳቪሎስ ያያችሁ ይሆናል በረከት ሲተቀበላላችሁ በጸሎት በኃይል ነው የምትለብሱት ያንን ክብር እንዳታገኙ ከዛ ነገር ፈቅ ማድረግ ለቅድም እንደነገርኳችሁ ጸሎት በእናንተና በቅዱሳን መካከል የምትነጋገሩበት በረከትን ጥያቄን ለቅዱስ ሚካኤል መታቀርቡበት ቅዱስ ሚካኤል ለእናንተ በረከትን የሚሰጣችሁ ጥያቄያችሁ እንዲደረግላችሁ የምትፈልጉትን ነገር መጠየቁበት ስለቤተሰባችሁ ስለቤተክርስቲያን ስለሁሉም ነገር ጸሎት መታቀርቡበት እግዚአብሔር ደስ የሚያሰኘው ነገር እሱ ነውና ያንን በረከት እንዳታገኙ ዳቪሎስ ሲፈልግ እንቅልፍ ሊላችሁ ይችላል ሊደብራችሁ ይችላል ሊያንዘፈዘፋችሁ ይችላል። በነገራችን ላይ ባንድ ወቅት 10 ሰዓት ሙሉ ፊልም ሳይ አንድ እህታችን ናት የነገረችኝና 10 ሰዓት ሙሉ ፊልም ሳይ 12 ሰዓት ሙሉ ፊልም ሳይ ካለማቋረጥ ሰዓት ስትታይ እንደነገረችኝ منم ماينت دكاميلا كبهن كاتنو ماينت لكن تنيش ساعات لورك زي غير فيتينا زوري ولا سلادنو فيتينا زوري لما تصلي كن تنيش ساعات አጣሁን እንግዲህ ያስቡት ያን ሁላ ሰዓት በሌላ ነገር እንዲባክን ያደርጋል አብሎስ ግን የበረከት ነገር ሲሆን የህይወት ነገር ሲሆን የነፍስ ጉዳይ ሲሆን ከእግዚአብሔር ጋር የመገናኘት ከእግዚአብሔር ጋር بركات يمكابل سيون ጊዜ ሊያሳጣጭ ይችላል ይሄንን መንቃት ያስፈልጋል በቃ ንቁበት ይሄንን ለበረከት ቅድስና የሚሆን ጊዜ የሚያሳጣው ዳብሎስ ስለዚህ አይ እኔ መጸለይ ያለብኝ ጌታዬ ይሄንን እንቅልፍ የሚመስል ነገር ይሄንን የጣላት ፈተና ባካ አረቀለ ያሉ እግዚአብሔር መጠየቅ ወደ እግዚአብሔር መደፋት ወንድሞቼ እናቶቼ እኛ የሰራነውን በደል ግንባራችን ላይ እግዚአብሔር ቢጽፈው ኖሮ አሁን በመንኖርበት የትኛውም አካባቢ ውጭ ሀገርም ኖሩ ሀገር ቤትም ኖሩ የትኛውም አካባቢ ነው የትኛውም ቦታ ነው የትኛውም የሚወዳቸው ሰዎች ተከበቡ አብሯቸው አይቀመጡ ምክንያቱም የሰራነው በደል እግዚአብሔር የሚያውቀው በደል ብዙ ነው ነገር ግን እግዚአብሔር እንደዛም ሆኖ ይወደናል ያፈቅረናል ሚጣላው ኃጢያታችንን እኛን አይደለም ሚጣላል ኃጢያታችንን ይጣላል እኛን ይወደናል ብዙ በደላችንን ከልሎ ሸፍኖ ይቻለንን አምላክን እንደዚህ አይነት ፈተናዎች ሲመጡ ሲደብረን ሲያዝነን ሲያስጨንቀን ሲጨንቀን ጸሎት ልንጸልይ ስንል የጸሎት ሐሳብ የበረከት ሐሳብ መልካም የሆነውን እግዚአብሔርን ቃል መስማት የሚደብረን የሚያዛጋን ከሆነ ማዳመጥ ማሸነፍ ምን ይችላል እንደዛ ነው ወደ እግዚአብሔር በመደፋት ነው ከሰው እጅ ላይ ከመወድቅ በእግዚአብሔር እጅ በወድቅ ይሻለኛል ያለው ጉልታ ስለዚህ ወንድሞቼና አቶቼ በእግዚአብሔር ፊት መውደቅ ያስፈልጋል እግዚአብሔርን መለመን እግዚአብሔር ሆይ ከዚህ ነገር አውጣኝ ከዚህ ፈተና አውጣኝ ማለት ያስፈልጋል ሌሎች ከታዩ ቪዲዮ ላይ ደግሞ ምን ብላችሁ ልጸልዩ ምን ብዬ ልጸልይ የሚለውን ጥያቄ በምን ሰዓት ልጸልይ የሚለውንም ጨምሮ መልሳላችኋለሁ ከታዩ ቪዲዮ ማየት ስላላችሁ አድሜል ነበርኩ ያድሜል ቻናል ነው ሊቀመላክት ቅዱስ ሚካኤል ሆነት ሁላችንም ይርዳን የመናፍስት አሰራር በጣም ከባድ ነው ጸሎት ጸልዩ ጸሎት የሌለው ህይወት በረከት የሌለው ህይወት ነው ስለዚህ ጨው የሌለው ወጥ እንደማይጣፍጥ ሁሉ መንፈሳዊን የጎደለ ህይወት እንደዛው ነው ስለዚህ መጠንቀቅ ያስፈልጋል ተጠንቀቁ ጸሎት በመጸለይ ደግሞ ከዛሬ ጀምሮ ጸሎት መጸለዩ ጸሎት ጀምሩ ቅድም በነገርኳችሁ መሰረት እንደተቀማችሁ ተስፋ አደርጋለሁ ወደ ፈለጋችሁ ሶሻል ሚዲያ ሼር ማድረግ ትችላላችሁ ትምህርቱን ለሌሎችም ማድረስ ትችላላችሁ ማለት ነው አመሰግናለሁ የትኛውንም ጥያቄ ማድረስ ትችላላችሁ በዚሁ ላይ ኮሜንት መጻፍ ትችላላችሁ እንደገና ደግሞ ቴሌግራም ያላችሁ ቴሌግራም ውስጥ ልታችሁ ጥያቄ መጻፍ ትችላላችሁ ታናግራችኋለሁ መልስላችኋለሁ ማለት ነው አመሰግናለሁ